ሰላም ጤና ይስጥልኝ እንደምን አላችሁ? ይህ ባየማት ነው። በዛሬው ዕለት ይዤላችሁ የመጣሁት የ8ኛ ክፍል ሶሻል ስተዲ ዩኒት 2 the fourth that and the surface of the earth በሚለው ቶፒክ ውስጥ ፓርት 2 ነው ይዤላችሁ የመጣሁት። ፓርት 2 ሚላል measuring distance and area on maps ይላል። ከዚህ በፊት እንግዲህ በፓርት 1 ስለተለያየ ርዕሰ ጉዳዮች ስንወያይ ነበር። በዋናነት internal force and external force that and the surface of the earth የሚሉ ነገሮችን ስናይ ነበር። ከነዛም መካከል erosion ምን እንደነበረ፣ deposition, folding, faulting ቮልካኒዝም earthquake እነዚህ ነገሮች እንግዲህ የመሬትን ውስጣዊና ውጫዊ ኃይል በመጠቀም ሰርፌሷን ቼንጅ የሚያደርጉ ፋክተሮች ወይም ኃይሎች እንደነበሩ ስንወያይ ነበር ማለት ነው። በዛሬው ዕለት ደግሞ የምንወያይበት ርዕስ measuring distance and area on maps የሚል ይሆናል። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቀጥታ ወደ ዕለቱ ትምህርት አልፋለሁ። ስለዚህ እዚህ ጋር እንግዲህ ምን አሉን? ኬተርሞች አሉ። ወደ 3 የሚደርሱ ኬተርሞች ሆሪዞንታል ዲስታንስ፣ ሜትሪክ ዩኒት እና ኢምፔሪያል ዩኒት የሚሉ ነገሮች አሉ። እነሱን ወርታች ዲፋይን የምናደርግ ይሆናል። የመጀመሪያው ርዕሳችን እንግዲህ ስኬል ነው። what is scale? The scale gives the relationship which exists between the distance on two points on the map and the distance between the same two points on the ground. ያ ማለት እንግዲህ በግራውንድ ላይ ሁለት ፖይንቶች መካከል ያለውን ርቀትና በወረቀት ላይ ወይም በማፕ ላይ ባሉ ሁለት ፖይንቶች መካከል ያለውን ርቀት ሪሌት የምናደርግበት ወይም በወረቀት ላይ ያለን ዲስታንስ በግራውንድ ላይ ካለ ዲስታንስ ጋር ሪሌት የምናደርግበት ሁኔታ ምን እንለዋለን? ስኬል እንለዋለን። For example, if the distance between two points is 120 meter on the ground, say from your classroom to the straight line to the school's flag pole. ኦኬ ለምሳሌ ከክላስ ሩማችሁ እስከ ፍላግ መስቀያ ፖል ወይም ሰንደቅ መስቀያ ፖሉ ድረስ ያለውን ዲስታንስ 120 ሜትር ነው ብንል this distance on a map shows 2 cm በማፕ ለምሳሌ ይሄ ዲስታንስ ወይም በወረቀት ላይ 2 ሴንቲሜትር ሪፕሬዘንት ሊያደርግ ይችላል። ያ ማለት 1 ሴንቲሜትር ለ60 ሜትር ማለት ነው። ኦኬ 1 ሴንቲሜትር በወረቀት ላይ በመሬት ላይ ምን ያህል ሪፕሬዘንት ያደርጋል ማለት ነው? 60 ሜትርን ሪፕሬዘንት ያደርጋል። እንዴት ነው የመጣው? 2 ሴንቲሜትር 120 ከሆነ 1 ሴንቲሜትሩ ምን ያክል ነው? 60 ሜትር ይሆናል ማለት ነው። ሶ ሁለት አይነት ስኬሎች አሉ ቤዚካሊ linear scale and areal scale. linear scale እንዴት ነው ካልኩሌት የሚደረገው? distance on the map divided by distance on the ground አድርገን እናገኘዋለን። areal scale ደግሞ area on the map divided by area on the ground አድርገን ካልኩሌት ማድረግ እንችላለን ማለት ነው። ሶ ሌላኛው ደግሞ ways of expressing linear scale። አሁን መጀመሪያ linear scale እናያለን፣ ከዛ areal scale እናያለን ቀጣይ። ስለዚህ የመጀመሪያው linear scale ኤክስፕረስ የምናደርግባቸው መንገዶች ምን ናቸው? linear scale can be expressed or represented in 3 main ways. የመጀመሪያው scale statement እንለዋለን። a simple statement of facts giving in a word the relationship between the map and the ground. the map represent for example 1 cm to 1 km ብንል ይሄ ስቴት ስታትመንት ይባላል ወይም ስኬል ስታትመንት እንለዋለን። ያ ማለት 1 ሴንቲሜትር በወረቀት ላይ 1 ኪሎ ሜትር ኦን ዘ ግራውንድ ሪፕሬዘንት ያደርጋል ማለት ነው። ሁለተኛው ደግሞ ግራፊክ ስኬል ነው። a diagram is usually found at the bottom of the map. የሆነ ማፕ ላይ ወይም ካርታ ስር ላይ የሆነ ላይን አለ፣ ከስር ላይን ሆኖ ቁጥር ያለበት ላይ። ለምሳሌ ላሳያችሁ። for example look this map. አሁን ይሄ ማፕ ስር ላይ እንደምታዩት 0 2000 4000 እያለ የተቀመጠ ቁጥር አለ። የምን ይባላል? ግራፊክ ስኬል ነው። የካርታ የተቀመጠበት ስኬል በዚህ ስኬል ነው። የምን ሪፕሬዘንት ያደርጋል? ግራፊካል የሆነ ስኬልን ሪፕሬዘንት ያደርግልናል ማለት ነው። so this diagram is called graphic scale. in graphic scale a line is drawn and is then divided into appropriate units depending on a scale statement. The left-hand division is subdivided into fractions so that a distance taken from a map are more easily converted into the distance they represent on the ground.
ኦኬ አሁን የሆነ ላይን ይሳልና ያ ላይን ዲቫይድ ይደረጋል። በሌፍት በኩል ያለው ሳይድ ደግሞ ፋርዘር ዲቫይድ ይደረጋል ወይም ሰብ ዲቫይድ ይደረጋል ማለት ነው። ፎር ኢንስታንስ if the scale statement is 1 cm to 1 km ቢሆን a line 3 or 4 cm long will be drawn and divided into a unit of 1 cm as this map measurement represent 1 km on the ground። ለምሳሌ ይህንን ይዩት። A graphic scale for 1 cm to 2 km can be drawn as follow። የሆነ ላይን እንስላለን። ይህን ላይን ከሳልን በኋላ ዲቫይድ ነው የምናደርገው። እንደምታዩት 0 2 4 6 8 እያለ በሁለት ዲፍረንስ ዲቫይድ አድርገነዋል። ከዜሮ በስተሌፍት በኩል ደግሞ ሰብ ዲቫይድ ተደርጓል። ኦኬ ይህ ማለት ከዚች እስከዚች ድረስ 2 ኪሎ ሜትር፣ ከ2 እስከ 4 2 ኪሎ ሜትር፣ ከ4 እስከ 6 2 ኪሎ ሜትር ኦን ዘ ግራውንድ ሪፕሬዘንት ሲያደርግ በማፕ ወይም በካርታ ላይ ደግሞ ከ2 እስከ 4 ድረስ በሩለር ሜዥር ብናደርጋት 1 ሴንቲሜትር ትሆናለች። ከዚህም እስከዚህ ድረስ ብንለካት 1 ሴንቲሜትር ትሆናለች ማለት ነው። ስለዚህ እቺ ፕራይመሪ ዲቪዥን ስትባል፣ ሰከንዳሪ ዲቪዥን ደግሞ ከ0 እስከ 2 በሌፍት በኩል ከ0 በሌፍት በኩል እንግዲህ በግራፊክ ስኬል ጊዜ ቁጥር ከ0 አይደለም የሚጀምረው። አሁን እዚህ ላይ እንደምታዩት ከ2 ነው የጀመረው። ኦኬ ስለዚህ ከ0 በስተሌፍት በኩል የሚቀመጠው ቁጥር ዲፈረንሱን ነው። ለምሳሌ 0 7 6 እያለ ቢቀጥል እዚህ ላይ 3 ሆነ ነበር። ዜን እዚህ ሰብ ዲቫይድድ የምናደርጋት ወይም ሰከንዳሪ ዲቪዥኗን ለአራት እኩል እንከፍላታለን። ያ ማለት 2 ለ4 ስንከፍለው ስንት ይሰጠናል? 0.5። ይቺ እንግዲህ የምትዋት አንዷ ክፍል 0.5፣ ይቺ 0.5፣ ይቺ 0.5፣ ይቺ 0.5 አጠቃላይ 2 ይሞላሉ። እሱን ሪፕሬዘንት ለማድረግ የተቀመጠ ነው ማለት ነው። ሌላኛው ደግሞ ሪፕሬዘንታቲቭ ፍራክሽን ስኬል ወይም RF እንለዋለን። The representative fraction gives the numerical proportional of distance on a map to a distance on the ground. For example, if the scale statement is 1 cm to 1 km ቢሆን the distance on the map is 1 cm and the distance on the ground is 1 km. Okay? አሁን ስቴት ስታትመንቱ ስኬል ስታትመንቱ እየተሰጠን 1 ሴንቲሜትር በ1 ኪሎ ሜትር ቢሆን 1 ሴንቲሜትር በወረቀት ላይ 2 ኪሎ ሜትር በግራውንድ ላይ ሪፕሬዘንት ያደርጋል። So the representative fraction is therefore expressed as 1 to 100,000 ብሎ ሪፕሬዘንት ይደረጋል። አሁን 100,000 ያልናት 1 ኪሎ ሜትሯ ወደ ሴንቲሜትር ስትቀየር 1 ሴንቲሜትር ለ100,000 ሴንቲሜትር ማለት ነው። በተመሳሳይ አሃዝ ስላስቀምጥ ነው ማለት። The distance on the map is always expressed as 1 በሪፕሬዘንታቲቭ ፍራክሽን ጊዜ ማፕ ላይ ያለው ዲስታንስ ኦልዌይስ 1 ተደርጎ ነው የሚቀመጠው። and it is always the numerator of the fraction numerator ሆኖ ይቀመጣል ወይም ለአል ማለት ነው። the denominator states how many times the distance on the map must be multiplied to give the distance on the ground. okay ዲኖሚኔተር ወይም ታህቱ ደግሞ ሪፕሬዘንት የሚያደርገው ምኑን ነው ማለት ነው? ግራውንዱ ላይ ወይም መሬት ላይ ያለውን ርቀት በሴንቲሜትር ማለት ነው። ለምሳሌ አሁን የተሰጠን ስኬል ስታትመንት 1 ሴንቲሜትር ለ1 ኪሎ ሜትር ነው። find the representative fraction of the map ይለናል። so ስቴፖቹ የመጀመሪያው change the ground measurement to the same unit as the map measurements. that is 1 ኪሎ ሜትር to ሴንቲሜትር። አንዷን ኪሎ ሜትር ወደ ሴንቲሜትር እንቀይራታለን። ያ ማለት 1 ሴንቲሜትር ለ1 ኪሎ ሜትር ተብሎ ስለተሰጠን ኪሎ ሜትሯን ወደ ሴንቲሜትር ስንቀይራት 100,000 ሴንቲሜትር ይሆናል። so express the map measurement as 1. ሁለተኛው ስቴፕ ማፕ ላይ ያለውን ርቀት 1 ብለን ነው የምናስቀምጠው፣ 1 ሴንቲሜትር ማለት ነው። therefore the representative fraction is 1 to 100,000 or 1 over 100,000 ብለን ሪፕሬዘንት እናደርጋለን። the denominator of the fraction being the ground measurement shown in the same unit as the map measurement. ስለዚህ ግራውንዱ ላይ የተቀመጠው ሜዠርመንት ዩኒት ማፑ ላይ ባለው ዩኒት ተመሳሳይ መሆን አለበት። የማፑ በሴንቲሜትር ከሆነ የግራውንዱም በሴንቲሜትር መሆን መቻል አለበት ይለናል። እነዚህን ስቴፖች ተከትለን ወደ ሪፕሬዘንታቲቭ ፍራክሽን ቼንጅ ማድረግ እንችላለን ማለት ነው። ሌላኛው ቶፒክ ደግሞ ስኬል ኮንቨርዥን። Before we go directly into the discussion of conversion of scales, it will be very important to have some idea about measurement units.
there are two units of measurements or two major systems of measurement that are the metric unit and imperial unit. እንግዲህ ኬተርማችን ላይ ሜትሪክ ዩኒት ምንድነው እና ኢምፔሪያል ዩኒት ምንድነው ዲፋይን እናደርጋለን ስንል ነበር። ሜትሪክ ዩኒት ማለት in terms of meter represent የተደረገ ከሆነ ሜትሪክ ዩኒት እንለዋለን። ከዛ ውጭ ከሆነ ደግሞ ኢምፔሪያል ዩኒት ይባላል ማለት ነው። ለምሳሌ ሜትሪክ ዩኒት 1 ኪሎ ሜትር is equal to 1000 meter which is equal to 10,000 decimeter which is equal to 100,000 centimeter and which is equal to 1 million millimeter. So it used in many parts of the world. Scientists used this system of units. ሳይንቲስቶች የሚጠቀሙት ሜትሪክ ዩኒት ነው። ያ ማለት ነው በሜትር ለምሳሌ ኪሎ ሜትር ሊሆን ይችላል፣ ራሱ ሜትር ሊሆን ይችላል፣ ዴሲሜትር ሊሆን ይችላል፣ ሴንቲሜትር፣ ሚሊሜትር ሊሆን ይችላል። ግን ሜትር አብሮት እስካለ ድረስ ሜትሪክ ዩኒት እንለዋለን። ከዛ ውጭ ከሆነ ኢምፔሪያል ዩኒት ለምሳሌ 1 ማይል is equal to 63360 ኢንች ይለናል። ኦኬ የምን ይባላል? ኢምፔሪያል ዩኒት እንለዋለን። ሶ እዚህ ላይ ኢምፔሪያል እና ሜትሪክ ዩኒት ኮንቨርዥን አለን እዚህ ጋር። ለምሳሌ 1 ኢንች 2.5 ሴንቲሜትር፣ 12 ኢንች 30 ሴንቲሜትር፣ እንዲሁም 1 ፉት ማለት 0.3 ሜትር። ኦኬ 1 ማይል 1.6 ኪሎ ሜትር፣ 5 ማይልስ ደግሞ 8 ኪሎ ሜትር፣ እንዲሁም 1 ኪሎ ሜትር 0.4 ማይል፣ 1 ኪሎ ሜትር ስኩዌር ሲሆን ደግሞ 2.5 ጋሻ which is equal to 100 ሄክታር። ኦኬ ጋሻና ሄክታር መሬትን ለመለካት የምንጠቀምበት ነው። ለምሳሌ የእርሻ ቦታን ብዙ ጊዜ ይሄን ያህል ሄክታር መሬት አለው፣ ይሄን ያህል ሄክታር መሬት አገኘ ምናምን እያል እናገራለን። ስለዚህ ሄክታር ግራውንድን ሜዠር የምናደርግበት የኤሪያ መለኪያ ነው። ጋሻም በተለምዶ በተለይ በድሮ ጊዜ የሚጠቀሙት ይሄን ያህል ጋሻ መሬት እንዳለን ማለት ኤሪያውን ሪፕሬዘንት የምናደርግበት ነው። ሶ እነዚህ የምትዋቸው ኢምፔሪካል ናቸው፣ ጋሻም ሄክታር፣ ምክንያቱም ከሜትር ውጭ ስለሆነ። 1 ሜትር 100 ሴንቲሜትር እንደሆነ ማወቅ አለብን። 1 ኪሎ ሜትር 1000 ሜትር፣ 1 ኪሎ ሜትር 100,000 ሴንቲሜትር፣ እንዲሁም 1 ማይል ደግሞ 63360 ኢንችስ እንደሆነ ይነግረናል ማለት ነው። ሶ ይህን ነገር ካወቅ ወደ ኮንቨርዥን ኦፍ ስኬልስ እናልፋለን ማለት ነው። Conversion of scales refers to change of one form of scale into the other. It is possible to convert a scale given in one way into another form by the following the rules set below. Okay, ሩሎች አሉን። እነዛን ሩሎች በመከተል ኮንቨርት ማድረግ እንችላለን። ለምሳሌ ኤክሰርሳይዝ አለ። Try to convert the following scales from one form to the other. ለምሳሌ ስኬል ስታትመንትን ቱ ሪፕሬዘንታቲቭ ፍራክሽን መቀየር። ሪፕሬዘንታቲቭ ፍራክሽንን አሁን ወደ ስኬል ያ ማለት ያንደኛውን ስናገላብጠው ማለት ነው። ሶስተኛ ደግሞ ኮንስትራክት ግራፊክ ስኬልን ኮንስትራክት ማድረግ። ግራፊክ ስኬልን ስንሰራ ድሮይንግ ያስፈልገናል፣ ላይን ማስመር ያስፈልገናል። ሶ have you tried to work out the above given exercise? ይህን ኤክሰርሳይዝ ለመስራት ሞከራችሁ? ከሞከራችሁ ጥሩ። ስለዚህ እዚህ ላይ ኤግዛምፕሎች አሉን። በዚህ ኤግዛምፕል መሰረት ይህንንም መስራት የምችሉበት ሁኔታ አለ ማለት ነው። from representative fraction to scale statement ለመቀየር ኦኬ divide the denominator by 100,000 centimeter and multiply by 1 kilometer for metric unit and 63360 inch and multiply by 1 mile empirical unit. look አሁን እዚህ ላይ ሪፕሬዘንታቲቭ ፍራክሽን ወደ ስታትመንት ለመቀየር ሜትሪክ ዩኒት ከሆነ የተሰጠን በ100,000 ሴንቲሜትር እናበዛና በ1 ኪሎ ሜትር ዲኖሚኔተሩን በስንት እናካፍለዋለን? በ100,000 እናካፍልና በ1 ኪሎ ሜትር እናበዛዋለን ፎር ሜትሪክ ዩኒት ማለት ነው። ኢምፔሪካል ዩኒት ከሆነ ደግሞ ለ63360 እናካፍልና ለ1 ማይል በ1 ማይል እናበዛዋለን። ምሳሌ ነው። 1 ለ100,000 ተሰጠ ሜትሪክ ዩኒት ነው። ይሄ ማለት በሜትሪክ ነው የተሰጠ 1 ሴንቲሜትር ለ100,000 ሴንቲሜትር ተብሎ ነው የተሰጠ ማለት ነው። ስለዚህ ምን እናደርጋለን? ዲኖሚኔተሩ ማለት 100,000 ነው፣ ሲካፈል ለ100,000 እናደርገዋለን። ዲቫይድ ለ100,000 አይደል የተባለ፣ ከዛ በ1 ኪሎ ሜትር አብዙት አይደል ያለ፣ በ1 ኪሎ ሜትር አበዛ ነው ለ100,000 አካፈል ነው። ስለዚህ 1 ሴንቲሜትር ለ1 ኪሎ ሜትር ሪፕሬዘንታቲቭ ፍራክሽን ፎርሙ ነው ማለት ነው። 1 ለ250,000 ቢሰጠንስ 1 ለ250,000 እንልና 250,000 ለ100,000 እናካፍላለን፣ በ1 ኪሎ ሜትር እናበዛዋለን። ይሄ ይጣፋልናል።
1 ለ2.5 ኪሎ ሜትር ይሆናል። ምክንያቱም እዚህ ላይ ሴንቲሜትር በሴንቲሜትር ዜሮዎቹ በዜሮዎቹ ይጣፋሉ። 1 ለ2.5 ኪሎ ሜትር ይቀረናል ማለት ነው። ሌላኛ ደግሞ ኢምፔሪያል ፎርም ቢሰጠንስ 1 ለ316800 ተደርጎ ተሰጠን። ኢምፔሪያል ዩኒት ስለሆነ ለ63360 ኢንች እናካፍለዋለን። ኢምፔሪያል ማለት በኢንች ነው የተሰጠ ማለት ነው። ዜን መልቲፕላይድ ባይ 1 ማይል እናደርግና ስንት ይመጣልናል? 1 ኢንች ለ5 ማይል። በወረቀት ላይ 1 ኢንች በግራውንድ ላይ 5 ማይልን ሪፕሬዘንት ያደርጋል ማለት ነው። ሌላ ደግሞ ስኬል ስታትመንት ኢንቱ ሪፕሬዘንታቲቭ ፍራክሽን። አሁን ደግሞ እስካሁን ስንሰራ የነበረውን ማገላበጥ። ቱ ቼንጅ ስኬል ስታትመንት መልቲፕላይ ዘ ሰከንድ ነምበር ባይ 100,000። ዘ ሰከንድ ነምበር ማለት ዲኖሚኔተሩን ማለት ነው። ሜትሪክ ዩኒት ከሆነ በ63000 የምናበዛው ደግሞ ኢምፔሪያል ዩኒት ሆነ ነው። በ63360 ማለት ነው። ኤንድ ኦም ኢዝ ዘ ዩኒት። ዜን ዩኒቱን እናስወግዳለን። ለምሳሌ 1 ለ2 ኪሎ ሜትር 1 ሴንቲሜትር ለ2 ኪሎ ሜትር ቢሰጠን 2 ኪሎ ሜትሯን ዘ ሰከንድ ነምበር የተባለው 2 ኪሎ ሜትር ነው ሲባዛ በ100,000 እናደርገዋለን። 1 ለ200,000 ከዛ ሴንቲሜትር ሴንቲሜትር የሚለውን እናጠፋና 1 ለ200,000 አድርገን እናስቀምጣለን። 2 ሙሉ 1 ሁለተኛ ማለት 2.5 ነው። ለ2 ኪሎ ሜትር ቢሰጠን ተመሳሳይ ነው የምናደርገው። 2 ኪሎ ሜትር በስንት እናበዛዋለን? በ100,000። 2.5 ለ200,000 ይሆናል። 2.5 ግን በአንድ ነው ሪፕሬዘንት መደረግ ያለባት ብለናል። በሪፕሬዘንታቲቭ ፍራክሽን ጊዜ ኦልዌይስ ማፕ ላይ ያለው ቁጥር በአንድ ነው መሰየም ያለበት ስለተባለ 2.5ን በ2.5 200,000 በ2.5 እናካፍልና 1 ለ80,000 አድርገን እናስቀምጣለን ማለት ነው። ኦኬ። ሶስተኛ ደግሞ ሪፕሬዘንታቲቭ ፍራክሽን ኤንድ ስኬል ስታትመንትን ወደ ግራፊካል ስኬል መቀየር። Graphic scale. This method of showing the scale uses the drawing of lines at the bottom of the map, which is divided into a unit lengths, like centimeter or inch. Centimeter metric unit ከሆነ ነው፣ inch ከሆነ ደግሞ imperial unit ከሆነ ማለት ነው። Each length represent a certain distance on the ground. አሁን ወረቀቷ ላይ ያለችው ዲስታንስ በግራውንድ ላይ የሆነ ሌንግዝ ሪፕሬዘንት ታደርግልናለች። In the example below, the line is divided into interval of 1 centimeter. Each interval represented by 100 kilometer on the ground. The graphic scale does not start from 0. ከዜሮ አይደለም የሚጀምረው ግራፊክ ስኬል። ከኋላ የዲስታንሱን ያክል ቁጥር አለች፣ አንድ ቁጥር እናያታለን እሷን። 1 unit length to the left of 0 is divided into 4 quarter. አንድ ዩኒት ያክል ከዜሮ በሌፍት በኩል ለአራት የተከፋፈለው ቁጥር እናስቀምጣለን። This gives you a chance to read a fraction of unit length. In the example below, quarter or 1/4 of the unit length means about 25 kilometer. አሁን ወደ ታች ያለን 100 ኪሎ ሜትር የተሰጠን የለም፣ ግን 100 ኪሎ ሜትር ነው የተሰጠን ብለን ብናስብ ለአራት ሲካፈል 25 ማለት ነው። ያ ማለት ይቺ ለምሳሌ 100 ቢሆን የተሰጠን ይሄ 30 ስለሆነ ነው 100 ቢሆን የተሰጠን 100ን ለአራት ስናካፍለው ያ ማለት ይቺ 25 ይቺ 25 ይቺ 25 ይሆናሉ እያለን ነው። በዚህ ኬስ 30ን ለአራት ስናካፍለው 7.5 7.5 7.5 7.5 ይሰጠናል። ኦኬ። ስለዚህ ኤግዛምፕሉን ስናይ given ይሄ የተሰጠን ስኬል 1 ለ3 ሚሊዮን ተሰጥቶናል። ኦኬ። ይሄ ፍራክሽን ሪፕሬዘንታቲቭ ስቴት ነው የተሰጠን። ወደ ምን ቀይሩት? ወደ ስኬል ስታትመንት ቀይሩት ተብሏል። ወደ ስኬል ስታትመንት እንዴት እንደሚቀየር ላይ ስናይ ነው የቆየን። ለ100 ሺህ እናካፍለውና 30 ኪሎ ሜትር ይሆናል። ስለዚህ 1 ሴንቲሜትር ቱ 30 ኪሎ ሜትር ስኬል ስታትመንታችን ይሆናል። ይህን ቁጥር ደግሞ ወደ ምን ቀይሩት ይለናል? ወደ ግራፊክስ እንቀይረው። እንዴት ይሆንልናል? 30 30 30 ልዩነት ያለው መጀመሪያ ላይ እናሰምራለን። ለ30 ለ30 ልዩነት እንከፍለዋለን። ከ0 እስከ 30 30 ነው ዲፈረንሱ። ከ30 እስከ 60 ከ60 እስከ 90 ከ90 እስከ 120 ከ120 እስከ 150 እያልን እንከፋፍላለን። ኦኬ። ከዛ ከ0 30 ዩኒት ያክል ወደዚህ እንሄዳለን። ያ ማለት ምን ማለት? ከ0 እስከ 30 ማለት በማስመሪያ ወይም በግራውንድ 1 ሴንቲሜትር ማለት ነች። ከ30 እስከ 60 1 ሴንቲሜትር፣ ከ60 እስከ 90 1 ሴንቲሜትር። በማፕ ላይ 1 ሴንቲሜትር፣ በግራውንድ ላይ 30 ኪሎ ሜትር ሪፕሬዘንት አድርጋለሁ ብለን እናስቀምጣለን። ከ0
በሌፍት ሳይድ 1 ሴንቲሜትር እናሰምርና 30 እናስቀምጣለን። 30 ለ4 እንከፍለዋለን። 7.5 ሪፕሬዘንት ያደርግልናል ማለት መሆኑን መረዳት መቻል አለብን ማለት ነው። ኦኬ ሌላው ኤሪያል ስኬል ነው። እስካሁን ስናይ የነበረ እንግዲህ ሊኒየር ስኬል ነው። አሁን ደግሞ ኤሪያል ስኬል እናያለን። just as a distance on a map are in some scale related to the ground distance they represent. So likewise are the area on the map and on the ground. አሁን በሊኒየር ስኬል ስናየው በቆየነው መሰረት ኤሪያል ስኬልን በዛ መሰረት ነው የሚሰራው ማለት ነው። The relationship between map area and ground area is simple. The area scale will be in the ratio of 1 to the square of the denominator of representative fraction. አሁን ኤሪያ ስናስቀምጥ 1 ኦቨር ብለን ዴኖሚኔተሩን ስኩዌር እናደርጋለን። 1ንም ስኩዌር ብናደርጋት 1 ስለሆነች ነው ስኩዌር ያላደረግናት። አንድ ቁጥር ስኩዌር ስትደረግ ራሷ ስለሆነች። ለምሳሌ if a map had a linear scale of 1 to 1000 ቢሆን then 1 square unit on the map would represent 1 million square on the earth ማለት ነው። አሁን አንድን ስኩዌር ስናደርጋት 1 ስኩዌር ትሆናለች። 1000 ስኩዌር ስናደርገው 1 ሚሊዮን ስኩዌር ይሆናል። ስለዚህ 1 ስኩዌር በመሬት ላይ በካርታ ላይ 1 ሚሊዮን በግራውንድ ላይ ሪፕሬዘንት ያደርጋል ማለት ነው። This relation is usually assumed, not stated. It has this important consequence. Given the same size map sheet, the Earth's area covered by a map of different scales vary as the square of the ratio of their linear scale. ለምሳሌ ይህን ፊገር ኤን ዩት ቢንም ዩት 2 ፊት ባይ 2 ፊት ነው። ኦኬ 2 ፊት ባይ 2 ፊት ሪፕሬዘንታቲቭ ፍራክሽኑ 1 ለ25000 ነው። ይሄ ለምሳሌ covers only 1/4 of the Earth's area that is covered by B ይለናል። ቢ ለምሳሌ 2 በ2 ነው። ቢ ሁለቱም አሁን ተመሳሳይ ነው። ይሄም 2 ነው ያለው፣ ይሄም 2 ነው ያለው። ነገር ግን ምኑ ይለያያል? ስኬሉ ይለያያል። አሁን የዚህ ስኬል ትንሽዬ ስኬል ነው። 1 ለ50 ሺህ ማለት አነሰ ማለት ነው። 1 ለ25 ሺህ በግማሽ ይሄኛው ትልቅ ነው። አሁን እዚህ ላይ 25 ሺህ እና 50 ሺህ ስናወዳደር ትልቅ የሚመስለን ይሄ ነው። ስለዚህ 1 ኦቨር 50 ሺህ እና 1 ኦቨር 25 ሺህ ነው ማከፋፈል ያለብን ማወዳደር ያለብን። ስለዚህ ይሄኛው ላርጅ ስኬል ነው፣ ይሄኛው ስሞል ስኬል ነው። ነገር ግን የሳይድ 2 ፊት ነው፣ የም ሳይድ 2 ፊት ነው። በተመሳሳይ የፊገርም 2 ፊት በ2 ፊት ነው። አያችሁ ሜዠርመንታቸው እኩል ሆኖ ስኬላቸው የተለያየ ስለሆነ ሳይዛቸው የተለያየ ሆኖ እናገኘዋለን ማለት ነው። ኦኬ እነዚህ የምታዩቸው በሙሉ 2 ፊት በ2 ፊት ናቸው። እነዚህ ሁሎች ስኬላቸው ግን የተለያየ ስኬላቸው እያነሰ ነው የሚሄድ ከኤ ወደ ዲ በሄድ ነው ቁጥር። ስለዚህ ስኬሉ እያነሰ በሄደ ቁጥር ሳይዙ እያነሰ ነው የመጣው ማለት ነው። ወይም ዲኖሚኔተሩ እየጨመረ በሄደ ቁጥር የፊገሩ ሳይዝ እየቀነሰ ይመጣል ማለት ነው። So the size of the map on the same Earth area covered by the map of the same sheet size vary as the square of the ratio of their linear scale ይለናል። ስለዚህ አሁን ያልኳችሁ ነው እንትን የሚል ማለት ነው። ሌላው ሊኒየር ስኬል ተሰጥቶ ለምሳሌ 1 ለ5000 ቢሰጥ ዜን የሊኒየር ስኬል ወደ ኤሪያል ስኬል ቀይሩት ተባለ። Areal scale will be the ratio of 1 to the square of the denominator of the representative fraction. ለምሳሌ 1 ኦቨር 5000 ስኩዌር ነው የምናደርገው። therefore linear scale is equal to የሊኒየር ስኬል 1 ኦቨር 5000 ተብሎ የተሰጠን ወደ ኤሪያል ስኬል ሲቀየር 1 ኦቨር 5000 ስኩዌር which is 1 square on the map would be 25 million on the earth ማለት ነው። ኦኬ ይሄን ስኩዌር አድርገን ነው 5000 ስኩዌር ሲደረግ ነው 25 ሚሊዮን ይመጣል። ሌላው ቶፒካችን ደግሞ ፋይንዲንግ ግራውንድ ዲስታንስ ፍሮም ማፕ ከማፕ ላይ እንዴት ግራውንድ ዲስታንስን ፋይንድ ማድረግ ወይ መፈለግ እንችላለን። ኦኬ A map distance is a distance obtained between 2 or more points through measurement on a map and expressed either in centimeter or millimeter. A map distance calculated in relation
to the scale given is called horizontal distance or horizontal equivalent እንለዋለን። Okay? And is expressed in meter or kilometer. አሁን መሬት ላይ ያለውን ዲስታንስ either በሜትር or በኪሎሜትር represent ማድረግ እንችላለን። Therefore, horizontal distance could be realized in terms of distance along a straight line and distance along irregular line. ስለዚህ የሆሪዞንታል ላይን either irregular ሊሆን ይችላል or regular distance ሊሆን ይችላል። የመጀመሪያው distance along a straight line ያ ማለት regular ሲሆን እንዴ Such a distance may be observable between two towns or farm states. Thus, built-up area may be shown on a map with a dot put a part ይለናል ፊገር አለን እዛ ፊገር ላይ ያለውን ነው anyhow straight line ከሆነ ካልኩሌት ለማድረግ በጣም ኢዚ ነው ለምሳሌ በሁለት ታውኖች መካከል ያለን ዲስታንስ ወይም በሁለት ፋርም ላንድ መካከል ያለውን ዲስታንስ ለመፈለግ ስንፈልግ ልንጠቀመው እንችላለን ማለት ለምሳሌ በፖይንት ኤ እና ቢ መካከል ያለውን ዲስታንስ ፈልጉ ተባለ ግራውንድ ዲስታንሱን ነው ፈልጉ የተባለው ካርታው ተሰጥቷል ኦኬ ካርታው ተሰጥቷል አሁን ካርታው እዚህ ጋር 2500 ሜትር ይለናል እዚህ ደግሞ 2900 ሜትር ተሰጥቷል እንደዚህ አይነት ፊገር ብዙ ጊዜ ፈተና ላይ ይሰጣል ይህ ማለት እንግዲህ እዚህ ላይ 2500 ከሆነ የመጀመሪያው ላይን ሁለተኛው 2600 የ2700 ይሄ ላይን ደግሞ 2800 የ2900 መጣ በእያንዳንዱ 100 ልዩነት ነው ያለ ማለት ነው ኦኬ ሰው ስኬላችን 1 ለ100 ሺህ የተሰጠ ከዛ በኤና በቢ መካከል ያለውን ግራውንድ ዲስታንስ ፈልጉ ተብለን ተሰጠ እንዴት እንፈልገው ስቴፕስ ወይ ፕሮሲጀር አለ መጀመሪያ ኤና ቢን ጆይን እናደርጋለን በፔንስል በማስመር ያደርገን ጆይን አደረግን ይሄን ላይን አሰምር ከዛስ ሜዠር the line with the ruler ከዚህ ሜዠር ስናደርገው 4 ሴንቲሜትር መጣለ then relate the measure distance to the scale given የስኬል ተሰጥቶናል ከዚህ ዲስታንስ ጋር ሪሌት እናደርገዋለን 4 ሴንቲሜትር on the map with a scale of 1:100,000 ተሰጥቶናል መፈለግ ይቻላል ስለዚህ ካልኩሌት እናደርጋለን አሁን ስኬሉ የተሰጠን 1 ለ100 ሺህ ነው measured distance a to b ደግሞ 4 ሴንቲሜትር መጥቷል ስለዚህ 1 ኪሎ ሜትር እኩል ነው ስንት ነው 100 ሺህ ሴንቲሜትር እንደሆነ ይታወቃል ነው ስለዚህ 1 ሴንቲሜትር 100 ሺህ ሴንቲሜትርን ሪፕሬዘንት አደረገልን ያ ማለት 1 ሴንቲሜትር ለ100 ሺህ ሴንቲሜትር ስኬሉ ነው የተሰጠን ጊቭን ስኬል 4 ሴንቲሜትር ምን ያክል ሪፕሬዘንት ያደርግልናል ክሪክሮስ እናደርገው 4 ሲባዛ በ100 ሺህ 4 ሲባዛ በ100 ሺህ ሲካፈል ለ1 ሴንቲሜትር ስናደርገው 400 ሺህ ሴንቲሜትር የማለት ከዚህ በግራውንድ ላይ 400 ሺህ ሴንቲሜትር ነው ኦኬ ስለዚህ 400 ሺህ ሴንቲሜትር ደግሞ ወደ ኪሎ ሜትር ለመቀየር በ100 ሺህ እናካፍለዋለን ስንት ይመጣል ኤችዲ ወይም ሆሪዞንታል ዲስታንስ 4 ኪሎ ሜትር መጣ ማለት ነው ስለዚህ ግራውንድ ዲስታንሱ 4 ኪሎ ሜትር ነው ከካርታ ላይ እንደዛ አድርገን ግራውንድ ዲስታንስን መፈለግ እንችላለን አሁን ደግሞ ኢሬጉላር ባይሆንስ ዲስታንስ along bending or curved line ቢሆን curve ያለበት ቢሆንስ this includes the distance along road ሊሆን ይችላል railway ወይም river ሊሆን ይችላል such a distance are measured with a help of a piece of thread or pair of divider or edge of paper ተጠቅመን ምን ሰራው then with the help of ruler and scale given you can calculate the ground distance ለምሳሌ what is the total ground distance shown on figure 2.14 እዚህ ላይ ያለው ፊገር ማለት ነው between point A እና point B ወይም place A እና place B ከዚህ ያለው ground distance ስንት ነው ስቴፖች አሉና ስኬሉ 1 ለ250 ሺህ ተሰጥቷል ኦኬ ስለዚህ የመጀመሪያው ስኬል ስቴፕ divided the road from A to B by a pencil mark into a portion that are nearly straight ስትሬት ይሆናሉ ምንላቸውን ነገሮች ፖይንት እያደረግ እናሰምራለን ለምሳሌ ከእቺ ፖይንት ይዛ እስከ እቺ የሆነች ስትሬት የምትመስል ነገር አለች ከእቺ ዘን እስከ እቺ ድረስ ከዚች እስከዚች ከዛ እስከዚች እያል ስትሬት የሚመስሉ ነገሮችን ፕሎት እናደርጋለን ወይም ፖይንት እንሰጣለን የመጀመሪያ ስቴፕ then step 2 carefully measured each of the sections with a pair of divider and ruler record each distance or transfer the section directly onto the edge of a piece of paper ይላል ኦኬ ስለዚህ carefully እነዚህ ዲቫይድ ያደረግናቸውን ነገሮች ሜዠር እናደርጋለን
Step 3 using ruler find the total distance አሁን እያንዳንዱ ሜዠር ያደረግናቸውን ነገር እንደምርና ቶታል ዲስታንስ እንፈልጋለን ስለዚህ ቶታል ዲስታንስ እንፈልግ assume 14 ሴንቲሜትር ይሆንልን ቶታል therefore the total length 12 ከሆነ ግራውንድ ላይ ስንት ይመጣል ይህ 14 ሴንቲሜትር በወረቀት ላይ ከሆነ በግራውንድ ስንት ይመጣል ያ ማለት 14 ሴንቲሜትር ሲባዛ በስኬሉ which is 250 ሲካፈል ለመቶሽ የምናካፍለው ወደ ኪሎ ሜትር ለመቀየር ስለዚህ 35 ኪሎ ሜትር ይመጣልናል ማለት ነው የከርቭ ላይን እንግዲህ ከኤስ ከቢ ድረስ ያለው ዲስታንስ በመሬት ላይ 35 ኪሎ ሜትር ይሆናል በግራውንድ ላይ ደግሞ 14 ሴንቲሜትር ነው ማለት በማፕ ላይ 14 ሴንቲሜትር ነው ማለት ነው ሌላኛው ደግሞ area of regular shaped objects area refers to the total occupancy of portions of land on a given map with the help of this given scale it is possible to measure the area of piece of land on a map area can be understood in terms of the term with regular or irregular shaped አሁን ግራውንድ ላይ ያለን ኤሪያም ካልኩሌት ስናደርግ አይዘር ሬጉላር ሻፕት ሊሆን ይችላል ኦር ኢሬጉላር ሊሆን ይችላል ሁለቱንም ካልኩሌት ማድረግ እንችላለን የመጀመሪያው ኤሪያ ዊዝ ሬጉላር ሻፕት ሬጉላር ነው The following formula are used to calculate area of some regular shaped figures as you have learned in mathematics and physics ለምሳሌ ሬጉላር ሻፖች ተሰጥተውናል ፎርሙላ አላቸው ኤሪያ ፎርሙላ ለምሳሌ ስኩዌር ቢሆን ኤስ ስኩዌር ነው ወይም ሌንግዝ ስኩዌር ወይ ዊድዝ ስኩዌር ነው ሁሉም ሳይዶች እኩል ስለሆኑ ማለት ነው ሬጉላር ሬክታንጉላር ከሆነ ደግሞ እንዴት ነው የምናደርግ ሌንግዝ ታይምስ ዊድዝ አድርገን ነው የምንሰራው length times width triangle ከሆነስ 1/2 base times height circle ከሆነ pi r square አድርገን እንሰራለን እነዚህን ፎርሙላዎች ይዘን ኤግዛምፕሎችን እንስራ ለምሳሌ ስኩዌር ተሰጠ ስኩዌር shaped piece of land እንዴት ነው የምንሰራው area is equal to s square ብለን እንሰራለን እንደምታውቁት ሳይድ አለን ስለዚህ ሳይድ ስኩዌር እናደርጋለን ኤሪያው ትራያንጉላር የሆነ ላንድ ቢሰጠን piece of land 1/2 base times height አድርገን እንሰራለን ቤዙ ይሄ ነው ሄይቱ ይሄ ነው በሌላ በኩል ደግሞ ሬክታንጉላር ፒስ ኦፍ ላንድ ቢሰጠንስ ኤሪያ ሌንግዝ ታይምስ ዊድዝ ስለሆነ ሌንግዝ ሲባዛ በዊድዝ አድርገን ኤሪያውን መፈለግ እንችላለን እንዲሁም ሰርኩላር ቢሰጠንስ ሰርኩላር ላንድ ቢሰጠን ደግሞ ፓይ አር ስኩዌር አድርገን እንሰራለን ማለት ነው እዚህ ላይ ኤክሰርሳይሶች አሉ እነዚህን ኤክሰርሳይሶች ቀለል ባለ መንገድ እንዴት እንደምንሰራ እዚህ ላይ ኤግዛምፕል ተቀምጦልናል በዚህ ኤግዛምፕል መሰረት ኤክሰርሳይሶችን መስራት ትችላላችሁ ኤግዛምፕሉ ምን ይላል ለምሳሌ ሬክታንግል ቢሰጠን ስኬሉ 1 ለ50 ሺህ ተሰጠ ሌንግዙ 3 ሴንቲሜትር እና ዊድዙ 1 ሴንቲሜትር ተሰጠን ነበር ኦኬ ለምሳሌ ከሬክታንግል ጋር የሚሄድ ጥያቄ እዚህ ስኩል ፉትቦል ተሰጥቶናል 10 ሴንቲሜትር በ5 ሴንቲሜትር በማፕ ላይ ተቀምጧል ትምህርት ቤት ላይ የእግር ኳስ መጫወቻ ሜዳ በካርታ ላይ 10 ሴንቲሜትር በ5 ሴንቲሜትር ተደርጎ ተቀምጧል ስኬሉ 1 ለ2 ሚሊዮን ነው ስለዚህ ይሄንን በየትኛው ምሳሌ መሰረት ነው የምንሰራው በዚህ ሉክ መጀመሪያ 3 ሴንቲሜትር እና 1 ሴንቲሜትርን ወደ ግራውንድ ዲስታንስ ቀይረዋል 3 ሴንቲሜትር ሲባዛ በ50 ሺህ ሲካፈል ለ100 ሺህ which is 1.5 ኪሎ ሜትር 1 ሴንቲሜትር ደግሞ በ50 ሺህ እናበዛና ለ100 ሺህ እናካፍለዋለን 1 ሴንቲሜትር ሲባዛ በ50 ሺህ ሲካፈል ለ100 ሺህ እኩል 0.5 አሁን 1.5 እና 0.5 ካገኘን በኋላ ኤሪያ ኦፍ ሬክታንግል ማለት ሌንግዝ ታይምስ ዊድዝ ነው ስለዚህ ኤሪያ is equal to 1.5 ሲባዛ በ0.5 ኪሎ ሜትር which is 0.75 ኪሎ ሜትር ስኩዌር ይሆናል ማለት ነው ስለዚህ አንደኛውን ጥያቄ ላይ ያለውን ጥያቄ እንዴት አድርገን ነው የምንሰራው 10 ሴንቲሜትር እና 5 ሴንቲሜትርን ወደ ግራውንድ ዲስታንስ ቀይረን ማብዛት ሌላው ደግሞ ስኩዌር ቢሰጠንስ ስኩዌር ደግሞ የተሰጠ የትኛው መሰላችሁ ሁለተኛው ለምሳሌ orchard has a length of 5 cm ቢሰጠን in all its 4 sides of a map all 4 sides are 5 cm ከሆኑ ስኩዌር ነው ማለት ነው ስኬሉ ተሰጥቶናል ልክ አሁን በመሰራላችሁ ኤግዛምፕል መሰረት ተሰሩታላችሁ እሱ ለምሳሌ ሳይድ 5 cm ተሰጥቷል ኤሪያው ማለት ሳይድ ስኩዌር ነው ስለዚህ ስኬላችን 1 ለ250 ሺህ ተሰጥቶናል ሶ
1 ሴንቲሜትር is equal to 250,000 ከሆነ 5 ሴንቲሜትሩ ምን ያክል ነው ብለን ክሮስ አድርገን 12.5 ኪሎ ሜትር ይመጣል። ስለዚህ 12.5 ሳይዳችን ከመጣ ኤሪያችን ሳይድ ስኩዌር ነው 12.5 ሲባዛ በ12.5 which is equal to 156.25 ኪሎ ሜትር ስኩዌር ይመጣልናል ማለት ነው። ኦኬ ስለዚህ ስኩዌር ሲሰጠን በዛ አይነት መልኩ እንሰራለን። አሁን ደግሞ ትራያንግል ቢሰጠንስ? ትራያንግል የተሰጠን ደግሞ እዚህ ጋር ትራያንግል ለምሳሌ a parking lot has a shape of right triangle where base 6 ሴንቲሜትር height 10 ሴንቲሜትር ስኬሉ 1 ለ25000 ቢሆን ኤሪያውን ፈልጉ ነው የሚለው። ስለዚህ ይሄ ደግሞ በምን አይነት ኤግዛምፕል ነው የሚሰራው? በዚህ ኤሪያው ቤዝ ታይምስ ሄድ half ቤዝ ታይምስ ሄድ ነው ወይም 1/2 ቤዝ ታይምስ ሄድ ስኬሉ 1 ለ300,000 ኦኬ ዜን ቤዙ 3 ሴንቲሜትር height 4 ሴንቲሜትር ቢሰጠን አሁን ይሄ ከላይኛው ኤግዛምፕል ጋር አይደለም አይደል? አንድ አይነት አይደለም። 6 ሴንቲሜትር ነው የተሰጠ እና 10 ሴንቲሜትር እዚህ ጋር ግን የተሰጠ ምንድነው 3 ሴንቲሜትር በ4 ሴንቲሜትር ነው። ስለዚህ የተለያየ ነው ቁጥሩ ነው የሚለያይ፣ አሰራሩ ግን አንድ አይነት ነው። ሶ ይችን 3 ሴንቲሜትር ወደ ግራውንድ ዲስታንስ እንቀይራታለን። አራትንም ወደ ግራውንድ ዲስታንስ 3 ሲባዛ በ300,000 ሲካፈል ለ100,000 which is 9 ኪሎ ሜትር። አሁንም 4 ሲባዛ በ300,000 ሲካፈል ለ100,000 12 ኪሎ ሜትር ይመጣልናል። ስለዚህ ኤሪያ ኦፍ ትራያንግል 1/2 ቤዝ ታይምስ ሄድ ነው። 9 ሲባዛ በ12 ሲካፈል ለ2 ማለት ነው 54 ኪሎ ሜትር ይመጣልናል ማለት ነው። ስኩዌር ሰርክል ቢሰጠን፣ ሰርክል ደግሞ የተሰጠበት ኤግዛምፕል የታለ ወይም ኤክሰርሳይዝ ለምሳሌ nearby the city of አዲስ አበባ there is a circular lake with a radius about 10 ሴንቲሜትር ቢሰጠንና ስኬሉ 1 ለ50,000 ቢሆን የሌኩን ኤሪያ ፈልጉ ነው የሚለን። ልክ እንደዚህ አይነት ጥያቄዎች ቢሰጡን እንዴት አድርገን እንፈልጋለን? ኤሪያችን ፓይ ስኩዌር ነው። ስለዚህ ራዲየስ 8 ሴንቲሜትር ቢሰጠን እና ስኬል 125,000 ቢሰጠን 8 ሲባዛ በ125,000 ሲካፈል ለ100 እናደርግና ራዲየስ ኦን ዘ ግራውንድ 10 ኪሎ ሜትር ይሰጠናል። ስለዚህ ፓይ አር ስኩዌር አድርገን እንሰራለን። ፓያችን ስንት ነው? 22/7 ማለት ነው። 22/7 ሲባዛ በ10 ስኩዌር ራዲየስ ስኩዌር ማለት ነው። ስለዚህ ስንት ይመጣል? 314.2 ኪሎ ሜትር ስኩዌር ግራውንድ ኤሪያ ይመጣልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ግራውንድ ኤሪያን ካልኩሌት ማድረግ እንደምንችል መገንዘብ ይቻላል ማለት ነው። ሌላው ደግሞ ኮምፓሪዥን ኦፍ ስኬልስ፣ ስኬል እንዴት አድርገን ኮምፔር እናደርጋለን? ኦኬ ሶ ላርጅ ስኬል እና ስሞል ስኬል የሚባል ነገር አለ ማፕ ላይ ማለት ነው። ስኬል ማፕ፣ ላርጅ ስኬል ማፕ እና ስሞል ስኬል ማፕ የምንለው ማለት ነው። ማፕስ are often described as big, large, medium, small scale. Okay, so there is no precise division among them. Their distinction is important. Large scale refers to those maps in which the representative fraction is large in a sense that the fraction is 1/25,000 is larger than a fraction of 1/500,000. ለምሳሌ 1 ለ25ኛ እና 1 ለ500,000 ብናወዳደረው 1 ለ25,000 ትልቅ ቁጥር ነው። ምክንያቱም 1 ሲካፈል ለ25,000 እና 1 ሲካፈል ለ500,000 አይገናኝም። ይሄኛው ትልቅ ነው ማለት ነው። So most detailed topographic survey map of rural and urban area are made at a scale of considerable larger than 1 to 125,000 and these maps would be classed as large scale ብለን እንመድበዋለን። ይሄን ለምሳሌ ሩራል እና አርባን ኤሪያዎችን ብዙ ጊዜ ሪፕሬዘንት የምናደርገው 1 ለ125ኛ አድርገን ነው እና ይሄ ከማን ይመደባል? ከላርጅ ስኬል ይመደባል ይለናል። ኤኒሃው ሶስት ምድቦች አሉ፣ ላርጅ ስኬል፣ ሚዲየም ስኬል፣ ስሞል ስኬል ብለን። ለምሳሌ ላርጅ ስኬል የምንለው 1 ለ50,000 እና ከዛ በላይ ከሆነ ላርጅ ስኬል፣ ሚዲየም የምንለው ደግሞ 1 ለ50,000 እና እስከ 250,000 ከ50 እስከ 250,000 ከሆነ ሚዲየም ስኬል፣ ስሞል ስኬል የምንለው ደግሞ 1 ለ250,000 ከሆነ ስሞል ስኬል። እዚህ ላይ ልብ ማለት የሚገባችሁ ቁጥሩ በመጨመረ ቁጥር ስኬሉ እያነሰ ነው የሚመጣው።
ስኬሉ አሁን ይሄ አንድ ሲካፈል ለ250 ሺህ ማለት ነው። ይሄ ቁጥር ለምሳሌ አንድ ለ2 ሚሊዮን ብንለው 2 ሚሊዮን በጣም ትልቅ ቁጥር ነው። ስለዚህ ስኬሉ አንሷል ማለት ነው። አንድ ለ10 ሺህ ብንለው ደግሞ ላርጅ ስኬል ነው። ስለዚህ ቁጥሩ ባነሰ ቁጥር ስኬሉ ትልቅ ነው ማለት ነው። The difference among small scale, medium and large scale map are not only from the difference in the amount of information that can show, but also from the greater degree of generalization that must be employed in a small scale map. A small scale map ላይ generalization አለበት የማጠቃለል ሰፊውን ቦታ ባንድ የመያዝ ኦኬ። ያ ማለት ለምሳሌ እቺን ስኬል ያዋት 1 ለ250 ሺህ ማለት 1 ሴንቲሜትር በካርታ ላይ 250 ሺህ ያክል ማፕን ወይም ግራውንድን መያዝ ይችላል ማጠቃለል ይችላል። የመጀመሪያው ላርጅ ስኬል ደግሞ 1 ሴንቲሜትር ኦን ዘ ማፕ 50 ሺህ ኦን ዘ ግራውንድ 50 ሺህ ብቻ ነው 50 ሺህ ኤሪያን ብቻ ነው የሚይዘው ወይም 50 ሺህ ያክል ርቀት ነው በ1 ሴንቲሜትር ሪፕሬዘንት የምናደርገው ነው እያለን ያለው። ስለዚህ በዚህ ወይ መረዳት እንችላለን ማለት ነው። ሌላው እዚህ ጋር የሳመሪዎች አሉ ሳመራይዝድ እናደርጋለን አጠቃላይ ዩኒቱን ማለት ነው። ሰው የመጀመሪያው external forces are the forces that act on the surface of the earth from the outside ያለ ፎርስ ነው እንግዲህ የመሬትን ሰርፌስ ቼንጅ የሚያደርግ ከሆነ external force እንለዋለን። the agent of external force include running water አለ wind አለ moving ice ወይም glacier የምንለው ማለት ነው sea waves አለ sea waves ለምሳሌ እዚህ ላይ ባህር በሚንቀሳቀስበት ጊዜ ዳርቻው ላይ ከፍተኛ የሆነ የአሸዋ ክምችት ይገኛል። ያ ማለት በsea wave አማካኝነት የግራውንድ ሰርፌስን ወይም የመሬት ሰርፌስን ቼንጅ እንደሚያደርግ መገንዘብ ያስፈልጋል። Erosion is the movement of broken rock from one place to another by running water, wind, ice or ocean current ሊሆን ይችላል። Wind blow sand and silts or losses in another form of erosion እንደሆነም ተመምረናል። Of course, moving sheets of ice, that is glacier እንለዋለን, are other agents of erosion. ስለዚህ ስለ ኢሮዥን ይህን የመሰለ ነገር ስናይ ነበር። ሌላኛው ደግሞ deposition is the final result of erosion. Rocks, sands and silts are picked up by water, wind, ice and sea waves are deposited at the lower end level of destination. እንግዲህ መጀመሪያ በኢሮዥን ወይም በአፈር ሽርሸራ አማካኝነት አፈሩ ከተሸረሸረ በኋላ የተሸረሸረው ነገር ታች ወይም ላውላንድ ላይ ዲፖዝ ያደርጋል። ያን ዲፖዚሽን እንለዋለን። ኦኬ ስለዚህ ስለ ዲፖዚሽን ይሄን ይመስላል። ኢንተርናል ፎርስ የምንላቸው ደግሞ drives energy from the interior part of the earth መሬት ውስጥ ያለ ኃይል ነው ደግሞ ኢንተርናል ፎርስ የምንለው። they form the up and down of the crust. they include folding ሊሆን ይችላል። ኦኬ የመሬት መታጠፍ ሊሆን ይችላል። ፎልቲንግ ወይም የመሬት መሰንጠቅ፣ earthquake የመሬት መንቀጥቀጥ እንዲሁም ቮልካኒዝም ወይም እሳተ ገሞራ ሊሆን ይችላል ማለት ነው። እነዚህ ኢንተርናል ፎርስ ውስጥ ይመደባሉ። Folding and faulting are processes that create landforms when a force inside the earth causes rocks in the crust to bend. bend አረገ ማለት ታጠፈ፣ folding መታጠፍ ነው። break ካረገ ደግሞ ከሰበረ ወይም ተሰነጠቀ ነው፣ faulting ነው። ኦኬ መሬት መሰንጠቅን ያስከስታል ማለት ነው። heat from the upper levels of the mantle force its way to the surface of a weak place in the earth crust leads to volcanism. መሬት ውስጥ ያለው ሮክ መቅለጥ ወይም ያይቀለጠ ኃይል ደግሞ ወደ ላይ እንዲወጣ ከተደረገ የሚወጣው እንግዲህ ደካማ ሆነ መሬት አካባቢ ላይ ነው ቮልካኒዝም ፈጠረ ወይም እሳተ ገሞራ ፈጠረ እንለዋለን ማለት ነው። earthquakes occur where two areas of earth's crust try to move in different directions. አሁን መሬት ውስጥ ያለ ሁለት ኤሪያዎች በተቃራኒ አቅጣጫ ወይም በተለያየ አቅጣጫ ሙቭ ለማድረግ ሲሞክሩ የመሬት መንቀጥቀጥ ይፈጠራል ማለት ነው። if friction prevents movement between those two areas, then pressure will be built up. when pressure is eventually released by a sudden earth movement, the result is earthquake ይባላል። ኦኬ
So the scale ደግሞ ሌላኛው በዛሬ ያየነው ማለት ነው the scale of a map gives the relationship between or which exists between the distance of 2 points on the map and the distance between 2 points on the ground በማፕ ላይ ያለው ሁለት ዲስታንስ በሁለት ፖይንቶች መካከል ያለን ዲስታንስ እና በመሬት ላይ ያለ በሁለት ፖይንቶች መካከል ያለን ዲስታንስ ሪሌት የሚያደርግልን ስኬል እንለዋለን ኦኬ so there are two forms of scale linear scale እንለዋለን ወይ ማፕ ስኬል ይለናል እዚህ ላይ for example 1 ለ100,000 ብለን ሪፕሬዘንት የምናደርገው ማለት ነው serial scale ደግሞ ሌላኛው ነው which will be in the ratio of 1 to the square of the denominator of the linear scale for example if a map has a linear scale 1 ለ1000 ቢሆን then areal scale ምን ይሆናል ዲኖሚኔተሩን multiply በማድረግ ወይም ስኩዌር በማድረግ ማለት ነው 1 ለ1 ሚሊየን ዩኒት ይሆናል ማለት ነው okay so linear scale are expressed in 3 different ways ለምሳሌ RF ወይም representative fraction እንዲሁም scale statement እንዲሁም ደግሞ graphic scale form ማስቀመጥ እንችላለን ማለት ነው it is possible to change one form of scale into another እንዴት change እንደሚያደርግም ስናይ ነበር ማለት ነው በመጨረሻም map distance ወይም horizontal distance could be realized in terms of distance along straight line and distance along irregular or curved line እንዴት አድርገን ሜዠር ማድረግ እንደምንችል ስናይ ነበር ማለት ነው የዛሬው ክላስ እንግዲህ ይሄን ይመስላል እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ በሌላ ክላስ እስከምንገናኝ ድረስ መልካም ጊዜ ተመኘሁ ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በድጋሚ አሳስባለሁ መልካም ጊዜ ተመኘሁ ቻው ቻው